ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን ሰላም ለዚህ ቤት ፕሮግራማችን ተጀምሯል ሰላም ይብዛላችሁ ይያልን የተለያየ ፕሮግራሞችን ወደ እናንተ የምናደርስበት ፕሮግራማችን ነው ፕሮግራሙን እኔ ቢኒያም ሱፋና መሰረት አረፋይኔ ከሷ ጋር የመረን ቆይታ የምናደርግ ይሆናል መሲ ሳምንቱ እንዴት አለፈ የሚል ሐሳብ ላንሳልሽ እስኪ ሳምንቱ በጣም ደስ የሚል ነበር ትንሽ ያየሩ ሁኔታ ወጣል ነበር ቅዝቃዜ ነው ስትል ሙቀት ይሆናል ሙቀት ነው ስትል ቅዝቃዜ ይሆናልና ላለባበስ በጣም አስቸጋሪ ነበር ሲሆን ደመና ይሆናል ደመና ሲሆን ፀሐይ ዝብርቅ ያለ ብቻ ነበር አንዴ በቃ እንዴ ምንድነው ግን የለበሽው ልብስ ትክክል ነው ያሉኝ ጓደኞቼ ያሉ ምክንያቱም ጧት ሰውጣ ብርድ ነው ብዬ ለብሼ መውጣዋል በመሃል ፀሐይ ይወጣል ምንም ማረጋችንም ስለዚህ ያው ተመልካቾቻችንም ይሄንን ሐሳብ እንደሚጋሩን እርግጠኛ ነኝ ለዛ የሚሆን አለባበስ ለሁለቱም ያየር ጸባይ የሚሆን አለባበስ ለብሶ መውጣት የተሻለ ሳይሆን አይቀር ምክራችን ነው እንግዲህ ይጣቀሙበታል ብለን እናስባለን ፕሮግራማችን ሰላም ለዚህ ቤት ነው ሰላም ለዚህ ቤት ደግሞ እንደሚታወቀው በውስጡ የተለያየ አይነት ፕሮግራሞችን ይዟል ከዓለም አቀፍ ዘማሪዎችም እንዳሰሰው ነገር አለ እንግዲህ አንጋብዛለን ዘማሪዎች አሉ ዛሬ ከዓለም አቀፍ ዘማሪት እንግዲህ አንድ ዘማሪ ታዘጋጅተሻል እስኪ ባጭሩ በይንና ወደ ሷ እናልፋለን አንግዲህ ባለፈው ዓለም አቀፍ ዘማሪ ሆነችውን ሲናችን ባጭሩ የህይወት ታሪኳን አስቃኝተን ዘማሪዋንም ጋብዘን ነበር አሁን ደግሞ ያንድ ሳንቲም ሙለገጽ ታየውኑ ጓደኛሞች ናቸው አዳነች የሲናች ጓደኛ ነች አዳነች ስለሷ ደግሞ ባጭሩ ግለ ታሪኳን እንዲሁም ደግሞ ዘማሪዋን አዘጋጅቻለሁ እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩን ጋብዛችኋለን አው ተመልካቾቻችን ፕሮግራሙ ሰላም ለዚህ ቤት ነው ማንኛውን ማይነት ሐሳብና አስተያየታችሁን ታች ስክሪኑ ላይ በሚገኘው የስልክ አድራሻችን ለኛ ማድረስ ትችላላችሁ ከዚህ በፊት የሚደወሉልን ሰዎች አሉ የባረኩን ያበረታቱን ሰዎች አሉ እግዚአብሔር ይባርካችሁ ለማለት እንወዳለን አሁንም ሐሳብ አስተያየታችሁን መስጠት ትችላላችሁ ቀጥታ ወደ ፕሮግራሙ እናልፋለን ማለት ነው እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ ሰላም የተወደዳችሁ የፕሮግራማችን ተከታታዮች ይህ በተለያዩ አገልግሎቶች ውስጥ ያሉ የእግዚአብሔር ቤት አገልጋዮችን ግለ ታሪክ ባጭሩ የምናስተዋውቅበት ዝግጅታችን ነው ባለፈው ሳምንት ዓለም አቀፍ ዘማሪ የሆነችውን ሲናችን አስተዋውቀናችሁ ነበር ዛሬ ደግሞ የምናስተዋውቃችሁ የሲናች የቅርብ ጓደኛ ባልደረባ እንዲሁም ዓለም አቀፍ ዘማሪ የሆነችውን አዳን ነው እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ የምጋብዛችሁ እሺ እንግዲህ ውድ ተመልካቾቻችን ቀደም ሲል እንደተከታተላችሁት ዓለም አቀፍ ዘማሪ የሆነችውን አዳን አቅርበን አስተዋውቀናችሁ ዝማሪዋንም ጋብዘን ተመልሰናል ቢኒ ስቱዲዮአችን ውስጥ እንግዲህ እንግዳለን አዎ እንግዲህ የዛሬው የሰላም ለዚህ ቤት እንግዳችን ዘማሪ ነው ማርቆስ ከኛ ጋር ቆይታ ለማድረግ እዚህ ስቱዲዮ ይገኛል ናውም ጥሪያችንን አክብረ ስለመጣና አመሰግናለን ጌታ ኢየሱስ አብዝቶ ይባርክ በጣም አመሰግናለሁ እኔም ስለጋበዛችሁኝ ጌታ ይባርካችሁ አሜን እንግዲህ የተለያዩ ሐሳቦችን ያነሳን ቆይታ የምናደርግ ይሆናል እንግዲህ እንደመጀመሪያ እስኪ ስለናውም ብትነግረናውም ማን ነው የሚለውን ሐሳብ ላንሳልህ በዛውም አያይዤ ደግሞ በወንጌል ዘማሪነት ነው ሁላችንም የምናውቀህና ዝማሪ የዝማሪ አገልግሎቱን እንዴት ጀመርክ የሚለውን ሐሳብ ላንሳልህ እሺ በጣም አመሰግናለሁ ናሆም ማለት እንግዲህ ጌታን በጣም የሚወድ ጌታን የሚያገለግል ጌታም ደግሞ የሚወደው ልክ እንደ ዮሐንስ ጌታ የተወደደ ዘማሪ ነው ተወልጄ ያደኩት በዚሁ ከተማ በአዲስ አበባ ከተማ ነው ተወልጄ የምድገቴም ጌታን ያገኘሁት በቤተሰቦች አማካኝነት ነው ነገር ግን ፐርሰናሊ ደግሞ እግዚአብሔርን የምናውቅበትና የምንወስንበት በግላችን እግዚአብሔርን ለመከተል የምንወስንበት ጊዜ ይኖራልና በቲኔጀር አካባቢ ያለው ደግሞ ፐርሰናሊ በደንብ ገብቶኝ አንደርስታንድ አድርጌ እግዚአብሔርን ለመከተል የወሰንኩበት ጊዜ ነው ማለት ነው ባለትዳር ነኝ በጣም የተወደደች ሚስት ጌታ ሰጥቶኛል እናል እንግዲህ ስራሴ ካልኩ ይበቃል በዛው ማየጂ ስለአገልግሎት ጠይቄ ነበርና አገልግሎት ያው ከልጅነት ጀምሮ ነው የጀመርከው ማለት ነው በአገልግሎት የጀመርኩት በጣም ልጅ ሆኜ የሰንዴ ስኩል ኳየር ከዛ ጀምሮ ጌታን አገለግል ነበር የሶሎን አገልግሎት ደግሞ የጀመርኩት መካነ ኢየሱስ ቤተክርስቲያን ኮልፌ መካነ ኢየሱስ ቤተክርስቲያን ላይ የ
17 አመት እና እንደዛ አይ ቲንክ እንደዛ አካባቢ ሆኜ ነው ረጅም ጊዜ ነው በጣም አገልግሎት እንዴት እንደጀመርኩት ይቃኛል አገልግሎት የጀመርኩት በፕሮፌሲ ነው ያ በጌታ ቤት እንደማደጌ መጣን ይሄ አብዛኛው በጌታ ቤት የሚያድጉ ልጆች ፌስ የሚያደርጉት ቻሌንጅ አለ እንደ ሃይማኖት በመቀበል ይሄ ሃይማኖት ስርዓት የሆነብንና ህይወቱን አንኖርምና ቸርች መሄድ መሰለችበት ጊዜ ፐርሰናል የሆነ ደግሞ ከእግዚአብሔር ጋር የነበረኝ ሪሌሽንሺፕ ጥሩ ስላልነበረ ይሄ በሚያሰለችኝ ሰዓት መዝሙር ብዙ በማልሰማበት ዘፈን በምሰማበት ሰዓት ይሄ ፋይሬጅ የሚባለው አካባቢ ላይ አንድ የጸሎት ፕሮግራም ላይ አንድ የጸሎት ህብረት ላይ በጣም በብዙ ጉትጎታት ተጎትቼ ተገኘው እዛ ቦታ ላይና እኔ ኤክስፔክት ያደረኩት በቃ የመጀመሪያም ነው እንደዚህ ለሰዎች መልእክት ሲመጣ ሰማ ምናምን በጣም ደንግጬ ነበርና ወይኔ በቃ አንተ ቸርች መሄድማ ተወድ ምናምን ብሎ አዋረደ የፋሚሊ እንት ላይ ነበርና ተዋረድኩ እዛ ቦታ ላይ ብዬ ነበር በጣም ብዬ ተሳቀቅኩ የሚያገለግለው ፓስተር መጣና ወደ እኔ እጁን ሲጭነብኝ በቃ እንደፈራሁት ማዋረዴ ነው ምናምን ስል እግዚአብሔር ድምጽ ግን እንደዛ አልነበረምና ልጄ ወድሃለሁ ሲል በቃ አልቻልኩም ያ የኔ ተርኒንግ ፖይንት ነበር ሁሉ ላይፌን በጣም የቀየረው ቃል ነው ልጄ ወድሃለሁ የሚል ልቅ ነገር ነው ያካፈልከን ምናልባት ሜን ፕሮግራም የሚከታተሉ በዚህ ህይወት ውስጥ ያሉ ወጣቶችም እግዚአብሔር ዳግም እንድል እንዳለው እንደሚወዳቸው የሚሆን ትምህርት ሰጪ ሐሳብ ነውና ጌታ ኢየሱስ ይባርክህ ደስ የሚል ምስክርነት ነው። እዚህ ጋር አንድ ነጥብ አንስተሃል። ብዙ ጊዜ ከወላጆቻቸው ክርስትናን መኖር የጀመሩ ልጆች ሃይማኖት የመምሰል እና በዛ አንድ ሃይማኖት ተቀብሎ ከእግዚአብሔር ውጪ የመመላለስ ህይወት እናያለን እና አንተም በዛ ህይወት ውስጥ እየሄድክ ያለ ነው እንግዲህ ወደ እግዚአብሔር ቤት የተመለስከው ያም በአገልጋይ ምክንያት ነው ያ የሆነው እና ያ ስለሆነ ነው በቃ እግዚአብሔር ስለቀጠረልህ በዛን ቀን ስለሄድክ ነው። ግን እንደ ወላጅ አንድ ወላጅ አባትና እናት ልጆቻቸውን ወደዛ ህይወት እንዳይገቡ ምን ማድረግ አለባቸው ብለህ ትላለህ? አንተ ያንን ነገር ፊት ለፊት እንደተጋፈጠ ሰው በጣም ጥሩ ጥያቄ ነው። ብዙ ጊዜ የክርስቲያን ቤተሰቦች ትኩረት የማይሰጡት የልጆች አስተዳደግ ላይ ትኩረት የማይሰጠው ነገር ልጆቻችን ጌታን ፐርሰናሊ እንዲያውቁ ከእግዚአብሔር ጋር ፐርሰናሊ ያላቸውን ግንኙነት ብዙ ጊዜ ወላጆች አይፈትሹም እና እዛ ነገር ላይ በጣም መስራት ይኖርባቸዋል። ምክንያቱም እነዚህ ልጆች ሲያድጉ ምን ያህል ዓለም ላይ ተጽዕኖ ሊያመጡና ይሄ የሰይጣንን ዓለም ሊያሸብሩና በጣም ደመኒክ ሆነው ይሄንን በጣም የወደቀውን ዓለም ሊቀይሩ የሚችሉ ሰዎች እንደሆኑ ዴቪል ያንን ነገር ያቀልና በልጅነታቸው በደንብ ካልተያዙና በደንብ ካልቲቬት እየተደረጉ ቤተሰብ ቼክ የማያደርጋቸው ከሆነ ኢዝሊ ከእግዚአብሔር ሐሳብ ሊያወጣቸው ጠላት በጣም ብዙ ይሰራል። በደንብ በጌታ ቤት ተተክለው እንዲጸኑ ቤተሰብ በጣም አስተዋጽኦ ስለላለው ቤተሰቦች ልጆቻቸውን ቢከታተሉ ብዬ መክራለሁ። ያ በጣም ትልልቅ ሐሳቦች እየተነሱ ነውና ብዙ ሐሳቦች አሉን ግን ወር ደግሞ ትኩረት ሊሰጠው የሚገባ ጉዳይ ስለሆነ እኛም ጠንከረለ መልእክታችንን እዚሁ ላይ እናስተላልፋለን። ሐሳባችንን እንቀጥላለንና ሆም እንግዲህ ዘማሪ ነህ ለመጀመሪያ ጊዜ ደግሞ የጻፍከው መዝሙር አለ በያስባለውና መድረክ ላይ ማገልግለው ሊሆን ይችላል ወይ ጓደኞች ፋሚሊ አካባቢ እስኪች መዝሙር ስሙልኝ ብለ ሊሆን ይችላል እሱ መዝሙር ካስተዋወስከው በዚህ ማተለለንና በዛው ያይጂ ደግሞ በህብረትም የተሰራ ዝማሬ አለ ቅርብ ጊዜ ስለ ዓለም በሚል ከነጄሪ ከነኤባ የተለያዩ ዝማሬዎች ተካተውበታልና በህብረት መዘመር ምን አይል ተቀሚታ እንዳለውን በዛው አያይዘህ ተጫውተናል። ኦኬ ቀደም እንደነገርኳችሁ ልክ ዘማሪ እንደመሆን ጌታ ተናግሮኝ ሶስን ቸርች ላይ አብረን ያደግናቸው በ
ሙዚቃ ጌታን የሚያገለግሉ ጓደኞች ጋር ወዲያው ነበር ኮንታክት ማድረግ የጀመርኩትና መዝሙር ለመጀመሪያ ጊዜ ቁጭ ብዬ ከጻፍኩ በኋላ ቀጥታ ወስጄ ያሰማሁት ነህሚያ ታረቀኝ የሚባል ሙዚቀኛ ነው። ያው ብዙዎቻችሁ ታውቁታል፣ የሚታወቅ ሙዚቀኛ ነው፣ ትልቅ ሙዚቀኛ ነው። ለሱ ነበር እሱ የዛኔ የስቱዲዮ ስራ የጀመረበት ጊዜ ነበርና ቸርች ላይ ቁጭ ብለን ያንን የጻፍኩትን መዝሙር ሲሰማ በጣም ደስ አለው፣ በጣም ኢንካሬጅ አደረገኝ። እሱ የሚሰራበት ስቱዲዮ ይዞኝ ሄዶ በአጋጣሚ ለመጀመሪያ ጊዜ የጻፍኩትን መዝሙር ሰርተነዋል ማለት ነው። እና ዩቲዩብ ላይም አለ ኦልሞስት ከአስር ዓመት በፊት ምናምን ትንሽ ለቴክኖሎጂ ምን ትንሽ ቅርብ ስለነበርኩ የዛኔ ወዲያው ዩቲዩብ ላይ አፕሎድ አድርገነዋል በፎቶ ምናምን አድርገን የልጅነት ፎቶ አለ ዩቲዩብ ላይ እና ሪከርድም ተደርጓል ማለት ነው። በዜማ ለማስታወስ ያህል ከዚህ የበለጠ ምን ድንቅ ሊመጣ ህይወቴ በኢየሱስ እንዲተለውጣ ካቀረቀርኩበት ቀን አንድ ላረገኝ በዘላለም ፍቅሩ ለዘላለም ገዛኝ ለዘላለም ገዛኝ ለዘላለም ገዛኝ ለዘላለም ገዛኝ ለዘላለም ገዛኝ እንደዚህ ያለ ይሄዳል። ይሄ እንግዲህ መጀመሪያ የጻፍኩት መዝሙሬ ነው ማለት ነው። ይሄን ብቻ ነው የተሰራው። ምናልባት ስለሱ ሰርች ሳረግ ነበርና ቁጥር አንድም እንደሰራህ አይቻለሁ አግኝቻለሁና ሙሉ አልበም ማለት ነው የሰራኸው። ይሄንን አስቀድመን የሰራኸው ወይስ ካለ? ይሄንን ቅድሚያ እንደ ኤክስፐሪመንት ነው የሰራነው። እናየሚያ የዛኔ ያው ከኔ በፊት ብዙ ስራዎችን ይሰራ ነበረ። ለኔ ግን የመጀመሪያ እንደመሆኑ በጣም በቃ ኤክሳይትድ ሆኜ ይሄንን ሰራ። ከዛ ወደ አልበሙ ነው ከዛ በኋላ ወደ አልበም መጣ። አሁን ላይ ደግሞ ቀደም አየንስ ይችላል ነበርና በህብረትም ተሳትፋቸዋል። ትልቅ መልእክት ያለው ነው ዓለም ይል ነበርና እንደውም እሱ መዝሙር ላይ አንድም አስተውሰው ግጥም ካሁን በኋላ ዓለም ተሻሻለልች ሳይሆን እየባሰች የሚል አይነት ግጥም እንትን አግኝቼበታለሁና እንዴት ነው እሱ መዝሙር እንዴት ተሰራ? ባጭሩ በህብረት መስራቱ ያለው ነገር ደስ ይላል። ዘማሪዎቻችን ሲሰባሰቡና ደስ የሚል ነገር ማይቸበታለሁ እንዴት ትገልጸዋለህ? ዓለም የሚለው መዝሙር የተሰራው በጄሪ አማካኝነት ነው። በዚህ አጋጣሚ ጄሪን በጣም እጅግ አድርጌ ላመሰግናት እወዳለሁ። እሷ ነች የሰበሰበችን። የዘማሪው ግጥምም ዜማም ሀሳቡም ሙሉ በሙሉ የጄሪ ነው። እኛ እዛ ኮንትሪቢዩት ያደረግነው ነገር አብረናት በመዘመር ነው እና የሰበሰበችንም እሷ ነች፣ ግጥሙም የሷ ነው፣ ዜማውም የሷ ነው እና እኛ መጀመሪያ አብረን እንድንሰራም ስለ መዝሙሩ ስትነግረን በጣም ነው ደስ ያለን። ሀሳቡ ዲፕ ነው፣ በጣም ስትሮንግ የሆነ ግጥሞች ነው ያሉት። ዜማውም ደግሞ ደስ ይላል፣ ሀገረኛ በሆነው ዜማ ስለተሰራ እና ያው አንተ እንደገለጽከው ግጥሙ ዓለም ከዚህ በኋላ እየባሰ ነው የሚሄደው፣ ነገሮች በጣም እየባሱ ምክንያቱም የክርስቶስ ዳግመኛ መምጫው ጊዜ በተቃረበ ቁጥር እቺ ዓለም ደግሞ ይሄ ክፋት ምናምን እየጨመረ በጣም እየባሰበት ነው የሚሄደው። በዚህ ሁሉ ነገር ውስጥ ግን እኛ ከእቺ ዓለም ከምትሆነው ሲቹዌሽን ውጪ ከፍ ብለን መኖር የምንችለው ከእግዚአብሔር ጋር በሚኖረን ፐርሰናል ሪሌሽንሺፕ እና የመጀመሪያው ነገር ኢየሱስን ማግኘት ነው። ከዛ በኋላ ጤናማ የሆነ ደግሞ ክርስቲያናዊውን ህይወት በመኖር ነው እና በዛ እየከፋ የሚመጣውን ዓለም በክርስቶስ ውስጥ በመደበቅ በክርስቶስ ውስጥ በመሰወር አሸንፎ መኖር እንደሚቻል የሚገልጽ መዝሙር ነው። እንደዛ አይነት ሀሳብ ነው ያለው የመዝሙሩ ሀሳብ። የምንጠብቀውም ደግሞ ያህል ውጤታማ ነበር ብዬ አስባለሁ። መዝሙሩ ቆንጆ ሪስፖንስ ላገኘ ነው። ቅድም ስትናገር ልክ ታዳጊ እድሜ ላይ ያለህ ነው ተመልሰ ወደ መስመር የገባኸው። ከዛ ቀጥታ ወደ አገልግሎት ነው የገባኸው ወይስ ተማሪ ነህ? የትምህርት ህይወት ምን ይመስላል? ምን ይመስል ነበር? ከዛ በኋላ አገልግሎት ውስጥ ነው ሙሉ ለሙሉ የገባኸው? አሁንስ ምን አይነት ህይወት ነው እየመራህ ያለኸው? ማለት አገልግሎት ብቻ ነው ወይስ ስራ ትሰራለህ? ባክግራውንድ ምን ይመስላል? ከዚህ አንጻር አልበሜን ስሰራ በአጋጣሚ ትምህርት ቤት ነበርኩ፣ አምባሶኝ ነበር የሰራሁት እና
በቃ በምንድነው ቦርሳዬን እንደ ተሸከምኩ ነበር ስቱዲዮ የሚሄደው ላፕቶፕ እና መጻፎቼን ይዤ እና እየተመላለስኩ በእንደዛ አይነት ሁኔታ ነበር የሰራሁት ተማሪ ልጅ ነኝ የተሰራው። ከዛ በኋላ ወደ ስራው ዓለም ገባው በተማርኩበት ፊልድ በኢንፎርሜሽን ቴክኖሎጂ ሰራ ነበር ተቀጥሬ ሰርቻለሁ የተለያየ ቦታ። ከዛ የራሴን ደግሞ ስራዎች የተለያየ ስራዎች ሰርቻለሁ። አሁንም ደግሞ እየሰራው እያገለገልኩ ነው የምኖረው ማለት ነው። ምክንያቱም እኔ ፐርሰናላይዝ ላርጎና አሁን የኔን ሚኒስትሪ የኔን አገልግሎት ፉል ታይምን አይፈልግም አሁን ሙሉ ጊዜን አይፈልግም ሰፊ ጊዜ አለኝ ብዙ ነገሮችን ላደርግ የምችልበት ማለት ነውና በዛ ባለኝ ጊዜ ስራ ሰራለሁ ማኒ ሜክ አረጋለሁ ራሴን ፋይናንሻሊ ሰፖርት አረጋግበታለሁና ምናልባት ከተጠቀመ ለብዙ ዘማሪዎች ታዳጊ አሁን ወደ ዘማሪው ዓለም ለሚመጡ ታዳጊዎች ምናልባት የሚጠቅም ከሆነ አገልግሎታችን ሚኒስትሪያችን የኛን ሙሉ ጊዜ የሚፈልግበት ታይም ላይ እስክንደርስ ድረስ በተለይ ፋይናንሻሊ ሰፖርት ሊያደርገን የሚችል ነገር ላይ ፎከስ ማድረግ ይኖርብናል ብዙ ዲሳፖይንትመንት ስለሚቀንስልን ማለት ነው። ምክንያቱም ፖስታ አሳዳጅ እንዳንሆን ማለት አገልግሎታችን ፖስታ ላይ ብቻ ዲፔንድ ያደረገ ሆኖ ከቤተ ክርስቲያኖች ጋር ከቸርቾች ጋር አገልግሎት ስንጋበዝ ቸርቹን በፖስታ እንመለከበት ሁኔታ ሊፈጠር ይችላል። ከገንዘብ ጋር በተገናኘ ሁኔታ አገልግሎታችን አፌክት እንዳይደረግ አገልግሎታችን የኛን ገንዘብ የማይፈልግበት እኛ ራሳችንን በገንዘብ ሰፖርት እናደርግበት ስታተስ ላይ ብንሆን ይጠቅመናል ያጥሩ ነውና ለሌሎችም ሊጠቅም ስለሚችል ይሄ የኔ ልምድ ማካፈል ፈልጋለሁ ማለት ነው። ስራ ጎለጎር ራይድም እንደምትሰራ? አዎ አዎ ራይድ አሁን ራይድ ነው የምሰራው ያ ራይድ እየሰራው ጥሩ እድል ነው ያመጣልን አሁን ደግሞ ይሄ አሁን ያለው ጊዜና ምናልባት እድሉን አግኝተው እንደዚህ የመኪና ኖራቸው ራይድ የሚሰሩ ብዙ ዘማሪዎች አቃለው ብዙ ሌላ ማገልግሎት ላይ ያሉና አንደኛ ጊዜ ባለን ሰዓት ነው ምንሰራው አገልግሎታችንን ምንም ሊነካብን አይችልም at the same time ደግሞ ፋይናንሻሊ ሰፖርት ያደርገናልና እንደዛ አይነት ነገር ላይ አገልጋዮች ዘማሪ የሚሆኑ ታዳጊዎች እንደዛ ፎከስ ቢያደርጉ ጥሩ ይመስለኛል። ለከነናው ያው እንደምታውቀው አገልግሎት ከመድረክ አይጀምር ከመድረክ ጀርባ የሚሰሩ ጥልቅ መንፈሳዊ ስራዎች አሉ። ከእግዚአብሔር ለመቀበል ህይወትን ለመስራት የተለያዩ ስራዎች ይሰራሉ እና ውጤታማና ፍሬያማ የሆነ አገልግሎትን ለማገልገል እና ማንተ አሁን አገልግሎት ላይ ስትጋበስ እግዚአብሔርን ህዝብ ለማገልገል ስትሄድ የራስህንም ዝማሪዎች ልትሰራ ስትል የምታደርጋቸው ነገሮች ምንድናቸው? አገልግሎትህን ውጤታማ ፍሬያማ እንዲሆኑ ማለት ነው። ሁሉም ሰው የተለያየ የራሱ የሆነ ልምድ አለው በዚህ ዙሪያና የራሱ የሆነ የዝግጅት ሁኔታ ይኖራል። እኔ ብዙ ጊዜ አገልግሎት ስጋበዝ ወደ አገልግሎት ከመሄዴ በፊት ብዙ ጊዜን ማሳለፈው መኝታ ቤቴ ውስጥ ነው። ረጅም ሰዓት ላልጸልይ ይችላል ነገር ግን እምዘምራቸውን መዝሙሮች ሜዲቴት አረጋቸዋለሁ። ቃል በጣም ወዳለሁ ማንበብ ወዳለሁ መጻፍቶች አነባለሁ እጸልያለሁ። ጸሎት ለአገልግሎት ብቻ ሳይሆን ለእያንዳንዱ የህይወታችን አክቲቪቲ ጸሎት መሰረት ስለሆነ እጸልያለሁ። ያው ለአገልግሎት የበዛው እጸልያለሁ ግን አገልግሎቴ ላይ ፎከስ አድርጌ የማሳልፈበት የራሴ የሆነ ታይም ምናልባት ከአገልግሎቱ አንድ ቀን በፊት ሊሆን ይችላል ምናምን እንደዛ ይኖረኛል ማለት ነው። ጥሩ ነው ያ ለምን ይረዳል አንዳንድ ጓደኞች አሉ ዘማሪዎች መድረክ ላይ መዝሙር የሚመጣላቸው ተምቀጥለው የሚዘምሩትን መዝሙር እዛው መድረክ ላይ ሆነው የሚወስኑ ማለት ነው። እኔ ደግሞ እንደዛ አይነት ልምድ የለኝም። ቀጥዬ የምዘምረውን መዝሙር ተዘጋጅቼ ነው ቤት ከዚህ ቀጥዬ ይሄንን ዘምራለሁ ከዚህ ቀጥዬ እና ያንን ሜዲቴት አረጋለሁ በዝማሪዎቹ ዙሪያ በደንብ ዘጋጃለሁ እንደዛ ነው። ንከበላhall አገልጋይ
እንግዲህ ብዙ ጊዜ አገልጋይ ማጠቃላይ አገልጋይ በህይወቱም ያጋጥሙት ብዙ መሰናክሎች ይኖራሉ የተለያዩ እና እነዛን መሰናክሎች አለማዊነት ሊሆን ይችላል የተለያየ መንፈሳዊ ህይወቱ ሊጎዱ የሚችሉ የተለያዩ መሰናክሎች ይገጥሙታል ያንን መሰናክሎች ወደ ህይወት እንዳይመጡ የምትጠብቅበት ካንተ መረ የህይወት መረ ምንድነው እንደወጣት ደግሞ ለሌሎች አገልጋዮች የምትመክረው ህይወታቸውን ለመጠበቅ ህይወታቸው ፍሬያማ እንዲሆን አገልግሎታቸው ፍሬያማ እንዲሆን ከእግዚአብሔር ጋር መልካም የሆነ ግንኙነት እንዲኖራቸው የጽድቅ ህይወት እንዲኖራቸው ካንተ የህይወት ተሙክሮ የህይወት መረ ምን ትመክራቸው? እሺ የመጀመሪያና በጣም ወሳኙ ነገር ከእግዚአብሔር ጋር ፐርሰናሊ የሚኖርን የግል ሪሌሽንሺፕ ነው። እሱ ከምንም ነገር በላይ ነው። ከእግዚአብሔር ጋር ያለን ነገር ሪሌሽንሺፓችን ጤናማ ከሆነ ጤናማ የሆነ ህይወት የማንኖርበት ምንም አይነት ምክንያት አይኖርንም እና እዛ ላይ በደንብ መስራት ይኖርብናል። ሁለተኛ መመጠን ደግሞ እዚህ ምዛምዛ ምናምን አሪፍ አይደለም ምክንያቱም እዚህ ጋር ጥሩ ወደ ተከክለኛው መንገድ የሚመራንና የሚያሳድገንን ጓደኛ አግኝተን ሌላ ቦታ ሄደን ደግሞ እናፈርሰዋለን ምናምንና እንደ አገልጋይ የተቆጠበ ህይወት ቢኖርን መልካም ነው ብዬ አስባለሁ። እሺ ዘማሪ ነው እንግዲህ በጣም ደስ ይላል። ጥሩ ቆይታ እያደረግን እንገኛለን ካንተ ጋር። በቅርብ ጊዜ ደግሞ ወደ ትዳር ውስጥ ገብታልና በጣም ደስ ይላል። ብዙ ዘማሪዎቻችን ቶሎ ያገቡ የሚባል ነበር አሁን ደግሞ ብዙዎቹ እያገባችሁ ነውና በጣም ደስ ብሎናል። ማህበራዊ ሚዲያም ላይ አይቼዋለሁ የፕሮግራምህን በጣም ደስ የሚል ነውና እግዚአብሔር ረድቷል። ጌታ ስም ይተባረከው። እስኪ አሁን ደግሞ ማነሳል ሐሳብ ምንድነው የህይወት ምስክርነት ካለ እግዚአብሔር ስንኖር በዚህ ምድር ላይ እንግዲህ ብዙ ነገሮች ያደርግልናልና ወይ እግዚአብሔር ካደረገልን ወይ የማትረሳው የህይወት ምስክርነት ካለ ብታጫውተን። እሺ የሆነ አንድ ነገር በጣም ሚራክል የሆነ ነገር ላጫውታችሁ። አንድ የቤተሰባችን አባል ዘመዳችን የከባድ መኪና የሚያሽከረክር ከጅቡቲ አዲስ አበባ የሚመላለሰው ነበርና ወደ አዲስ አበባ ሲመጣ እኛ ቤት ነው የሚያርፈው። መኪናውን እኛ ቤት አጠገብ አቁሞ እኛ ልጆች ነን በጣም ኤክሳይትድ ሆነን ሲመጣ ሮጠን እንተላለና አቅፎ እኔን አስገባኝ መኪና ውስጥና እነሱ ቡና እየጠጡ እየተጫወቱ ነውና እኔ ልጆኝ ትንሽ ፈጣን ነበርኩ ምናምንና ስነካካ መኪና ውስጥ እጅ ፍሬኑን እንተናልኩት ማለት ነው አስለጋ ወረድኩት እጅ ፍሬኑንና ትንሽ ደሞ ቁልቁለት ነገር ላይ ነበር የነበረው መኪናው ተሳቢ ነው ከባድ መኪና ነው ሄደ ማለት ነው ነደውት እና በታቅፌ የገባው ልጅ ተሳቢ ነደው እና ጌታ ሚራክለስሊ ነው በጣም ያተረፈኝ ከዛ ስልክ እንጨትና አጥራ ፍርሽ ነው የቆምኩት ኤሌክትሪኩም ደግሞ ስልክ እንጨቱን ጥየው ኤሌክትሪኩ መኪናው ላይሰንስን ሲል ምንም አልነካኝም በቃ ኤሌክትሪኩም አልያዘኝም መኪናውም ጉዳት አላደረሰምና በጣም ህይወቴን አሁን እንግዲህ ላልኖር ከመችልበት ሲቹዌሽን ውስጥ ጌታ በጣም ታድጎኛልና ይሄንን መቼም ለረሰው ማልችለው አጋጣሚ ነው በጣም አይረሳም እግዚአብሔር ተብቀዋል ለኛ በረከት ተሆን ዘንድ እግዚአብሔር በጣም ተበቀውን ባንተ ላይ ሳይቷል መስኪ አው ቀጣይ እንግዲህ ምናነሳልህ እስቲ ከምትወደው ሼር ባረጋችሁ ለ ከምትለው እግዚአብሔር ቃል አጠራ አድርገ እስኪ ሼር አድርገ እሺ ባይብል መጠቀም ይችላልው ስለዚህ ላውጣ ሁለተኛ ጴጥሮስ ላይ የመጀመሪያው ምዕራፍ ላይ ያለ ቃል ነው ከቁጥር 2 ጀምሮ አነባዋለሁ አዲሱ መደበኛ ትርጉም ነው ማነባው እግዚአብሔርንና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ ይላል
በገዛ ክብሩና በጎነቱ የጠራን እርሱን በማወቅ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ያኛው ደግሞ ትርጉም የሚለው የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠንና ለህይወታችንና እግዚአብሔርን ለመምሰል የሚያስፈልገን ነገር በሙሉ ተሰጥቷል። ክርስቲያን በዚህ ባረፈ ህይወትና ባረፈ ማንነት መኖር ነው ያለበት በያስባለውና ለህይወታችን እንዲሁም እግዚአብሔርን ለመምሰል የሚያስፈልገውን ነገር በሙሉ ተቀብለናል። ያ ግን ሁሉ ነገር ተሰጥቶናል ብለን ደግሞ እንደፈለግን እንዳንሆን እንደፈለግን ደግሞ እንዳንደላደል ከስር ከቁጥር 4 ጀምሮ ደግሞ እንደዚህ ይላል። ከክፉ ምኞት የተነሳ በአለም ካለው ምግባረ ብልሹ ህይወት አምልጣችሁ ከመለኮታዊው ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል ይላል። ያ የተሰጠን እግዚአብሔርን ለመምሰልና ለህይወት የተሰጠን ነገር ሁሉ ከክፉ ምኞት የተነሳ እዚህ ዓለም ላይ ያለውን ምግባረ ብልሹ ህይወት ምናመልጥበት ነው ማለት ነው። እና በዚህ ምክንያት ያንን ህይወት ከተቀበላችሁ ይላል በዚህ ምክንያት በሙሉ ትጋት እምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ ደግሞ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ ደግሞ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ደግሞ ወንድማዊ አስተሳሰብን፣ በወንድማዊ አስተሳሰብ ላይ ፍቅርን ጨምሩ ይላል። ከዛ በኋላ ሐሳቡን ሲጠቀልለው ይሄ እነዚህ ነገሮች ሁሉ የሚረዱን እነዚህ ባህሪያት ተትረፍርፈው ቢኖራችሁ በእናንተ ውስጥ ቢኖሩ የሚረዱን ለምንድነው? ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬቢሶች ከመሆን ይጠብቋችኋልና ይላልና ትላንት ያነበብኩት በጣም ኤክሳይትድ ደስ ይላል ነው ምዬ። ጌታ ኢየሱስ ይባርክ ሼር ስላደረከን። እንግዲህ ፕሮግራማችንን ወደ ማጠናቀቁ እየሄድን ነው። ከዛ በፊት ግን የተለያዩ ዝማሪዎችን ሰርተሃል ማህበራዊ ሚዲያ ላይ ማግኔት ይቻላል ነው ማርቆስ ብላችሁ ብትገቡ ተመልካቾቻችን ሙሉ አልበም ጨምሮ እንዲሁም ደግሞ አሁን ቅርብ ጊዜ የሰራው ዝማሪ አለ ታላቅ ሚስጥር የሚል ታላቅ ሚስጥር እንዴት ነው እንዴት ተሰራ የሚለውና በዚህማ ትልልናል። እሺ ታላቅ ሚስጥርን የሰራሁት ስብከት እየሰማው ነው ቸርች ውስጥ ስለ ይሄ በጸጋ ስለ መዳናችን ኤፌሶን እየተሰበከ ኤፌሶን 2:8 ላይ ያለው እግዚአብሔር ቃል እየተሰበከ ከዛ በኋላ መባ በሚሰበሰብበት ታይም ነው ዝም ፍሬምወርኩን የሰራሁት ዜማው ነው ተወሰነ ዜማውና ሐሳቡ ሳይጠፋብኝ ብዬ መባ እየተሰበሰበ በስልኬ ነው ቀዳውትና ከዛ በኋላ ቤት ገብቼ ያሳደኩትና ይሄንን ቅርጽ አገኘ ማለት ነው። እንደዚህ አይነት መዝሙር ሆነ የገባኝን እውነት በተወሰነ መንገድ ለመግለጽ የሞከርኩበት ስለ እግዚአብሔር ጸጋ በጸጋው ምን ያህል ፓወርፉል እንደሆነና የዳንበት እውነት ርዕሱ ታላቅ ሚስጥርን እንደሚለው በቃ ይሄ ትልቅ ሚስጥር የሆነ ነው የዳንበት እውነት ጸጋ ላይ በዝ እንደሚያደርግ ለመግለጽ የሞከርኩበት መዝሙር ነው። በዜማ ለማስተዋወስ ያህል እንዲያው ድኛለው በጸጋህ እንዲያው ድኛለው በጸጋህ ያንተ ስጦታ እንጂ ከኔ አንዳችለም በሰራው እንጂ በስራ ያይደለም ያንተ ስጦታ እንጂ ከኔ አንዳችለም በሰራው እንጂ በስራ ያይደለም እያለ ይቀጥላል ማለት ነው። እንግዲህ ሙሉ መዝሙሩን ይሰሙታል። በጣም ደስ ይላል ነው የእግዚአብሔር አብስቶ ይባርክ። ተመልካቾቻችን ከዘማሪ ናው ማርቆስ ጋር ያደረግነው ቆይታ ይህንን ይመስል ነበረ። እንደ ተባረካችሁበት እርግጠኞች ነን። እናንተም ስለተከታተላችሁን እግዚአብሔር አብስቶ ይባርካችሁ። ፕሮግራሙን እየመራን እኔ ቢኒያም ሱፋና እኔም መሰረት አረፋ እኔ አብረናችሁ ቆይታ አድርገናል። ሳምንት ደግሞ በተለያዩ ፕሮግራሞችና ከተለየ እንግዳ ጋር ደግሞ ከእናንተ ጋር ተመልሰን የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት።